ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? የብስራት አተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ወደ እናንተ የምናቀርበው ደግሞ በቅርቡ በተደረገው የተጫዋቾች ዝውውር ከፋሲል ከተማ ወደ ኢትዮ ኤሌክትሪክ ስለተዛወሩ ሶስት ተጫዋቾችን የተመለከተ ይሆናል። ከነሱ ጋር በዝውውሩ ዙሪያ ቆይታ አድርገናል። ይህ ቆይታ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርብላችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደ ሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የብስራት አተታ ዝግጅታችን ተጀምሯል። የዛሬው ዝግጅታችን እንግዳይ ደግሞ ታዋቂው እግር ኳስ ተጫዋች ናትናኤል ገብረ ጊዮርጊስ ነው። ከእሱ ጋር የማደርገውን ቆይታ እንድትከታተሉ የሚጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደ ሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ታዋቂውና መለሸጋው ናትናኤል ገብረ ጊዮርጊስ እንዴት ነው? እግዚአብሔር ይመስገን። ሰላም ነው መሊ አለ። ይህ ነጭና ቀይ ማሊያ ተከትሏል አሁን ምንድን ነው? አለቀቀኝ። እሱ ነው የሳበ አንተ ነው የሳብከ? እሱ ነው የሳ። እንዴት ነው በአዲሱ ክለብ? አዲሱ ክለብ አሪፍ ነው፣ አሪፍ ነው። እንግዲህ ፕሪሲዝን ላይ ነን፣ ዝግጅት ላይ ነን። ያው እንግዲህ በሂደት ልጆች ጋር እየተላመድኩ ነው። እንግዲህ ከነበርክበት ከኖርክበት እንግዲህ ከልጅነት ጀምሮ የቆየኸው ፋሲል ነው ያደግከው እዛ ነው። አሁን ከዛ ክለብ ወጥቶ አዲስ ክለብ መልመድ ትንሽ ከባድ ይመስለኛል። ና እንዴት ነው? በጣም ይከብዳል። ያደግኩበት ቤቴ ነው፣ ብዙ ነገር የተማርኩበት ቤቴ ነው ፋሲል ከነማ። ያው እዛ ወጣ ወደ አዲስ ምዕራፍ መት ትንሽ ይከብዳለኝ። ቢሆንም ግን አንዳንዴ ላይፍ ላይ ያው ግዴታ መወሰን ያለብህ ውሳኔዎች አሉ፣ የተሻለ ነገሮችን ለማግኘት እና ያን ነገር ትንሽ ይከብዳል። ፋሲል ከነማ መውጣት እንደ የራስ ቤት ነው እና ትንሽ ከብዶኛል። ፋሲል ከተማ እንዴት ገባ? ፋሲል ቤት ያው እንግዲህ ከታዳጊ ቡድን ጀምሬ ነው የነበርኩት። ኦልሞስት ወደ 6 ዓመት ሆኖኛል ፋሲል ቤት። ያው ልጅ ጀምሬም ያው እዛው ጎንደር ነው ተወልጄ ያደግኩት። እየደገፍኩት ያደግኩት ክለቤ ነው። ያው መጫወት ፈልግ ነበር እና ያው በዛ መንገድ ነው የገባሁት ወደ ፋሲል ከነማ፣ ከታዳጊ ቡድን ወደ ዋናው ቡድን። ከታዳጊ ዋናው ቡድን ምን ያህል ጊዜ ቆየ? በፋሲል 6 ዓመት ከታዳጊ ጋር ኦልሞስት ወደ 8 ዓመት 6 ዓመት ታዳጊና ወጣቱ ለምን ያህል ጊዜ ቆይታል? ታዳጊ ላይ 2 ዓመት ዋናው ቲም ላይ 6 ዓመት በጣም ቆይታል ማለት ነው። ይህን ያህል ጊዜ አይመስልም። በጣም ብዙ ዓመት ሲኒየር ሆነ ነበር ማለት ነው። ኦልሞስት ማለት ይቻላል። 8 ዓመት የቆየህበትን ክለብ መልቀቅ እንደዚህ ቀላል ነው? ይከብዳል፣ በጣም ይከብዳል። እኛው ይህን ውሳኔ ስወስን በጣም ትንሽ ይከብዳል። እኛው ያደግክበት ቤት ነው፣ ብዙ ነገር የተማርክበት ከልጅነት ጀምሮ እና ያንን ቤት ጥሎ መምጣት ትንሽ በጣም ይከብድ ነበር። ግን ያው እንግዲህ አንድ የእግር ኳስ አካል ነው እንግዲህ ነገር ራሴን ቻሌንጅ እንትን ማለት ፈልግ ነበር እና ያ ግራ ቀኝ ምናምን ማከሬ ነው የወሰንኩት። ግን ይከብዳል። ዝውውሩን ያደረግከው የተሻለ ጥቅም አግኝተ ነው ወይስ የተሻለ የመጫወቻ ቦታ አግኝተ ነው የወጣው? በተለይ አምና የነበረ አቋም በጣም ድንቅ ነበረ። በክለቡ 30 ጨዋታዎችን የተጫወትክ ከፍተኛ ሰዓት ያስመዘገብክ ተጫዋች አንተ ነበርክ። ይሄ ደግሞ በየጊዜው እየተሻሻልክ የመምጣትን የሚያሳይ ነው። ዘንድሮ ላይ ግን ያንን በዛ ደረጃ መድገም አልቻልክም። ለምን ነበር? አይ ያው የተለየ ጥቅም አግኝቼ እንኳን አይደለም። ያው ወደዚህ ወደ ኤልፓ ስመጣ ብዙ የመጫወት እድል አለኝ። የተሻለ ብዙ ነገር የማድረግ እንትኖች አሉኝ። በዛ ነው እንጂ የተለየ ጥቅም አግኝቼ አይደለም ወደ ኤልፓ የመጣሁት።
ምን ፈልገ ነው ኢልፓ የመጣው? ምን አይገኘ ኢልፓ? ኢልፓ የተሻለ የመጫወት ድላገኛል ብዬ እና ራሴን ያው ሊጉ ላይ እዚህ በፊት ባሳየሁበት ሊግ ላይ የተሻለ ነገር አሳያለሁ በማለት ነው ወደ ኢልፓ የመጣው፣ ወደ አዲስ ቻሌንጅ። ስለዚህ ዋናው አላማክ ወይም ከፋሲል ይወጣው የመጫወት እድልን በተለይም ዘንድሮ ላይ ማግኘት ባለመቻለ ቅር ተሰኝተ ነው ማለት ነው? አይ ያው ኢልፓ ላይ የተሻለ የመሰለፍ እድል አገኛለሁ። ራሴንም ያው ትልቅ ሌብል ለማሳየት አንድም ደግሞ ወደ አዲስ ቻሌንጅ መምጣት ፍላጎት ነበረኝና በዛ ነው የሰማሁት። በፋሲል ቆይታ ምን አግኝተሃል? ምን ሳታል? በፋሲል ቤት ያ ምን አጣሉ ተለኝ ነው። ምንም ያጣሁት ነገር የለም። ብዙ ነገር ያው ያገኘሁበት ክለቤ ነው። እንዳልኩ ከልጅነት ጀምሮ ያደኩበት ክለቤ ነው። ሊጉ ላይ ያሉ የሚባሉ ውድድሮችን ሁሉችንም አሸንፈን ዋንጫ በልቻለሁ። ፋሲል ጋር በጣም ብዙ ነገሮችን አግኝቻለሁ። ምንም ያጣሁት ነገር የለኝም። ፋሲል ቤት ያገኘው ይበልጣል። ያገኘው ይበልጣል። ይበዛባል ማለት ነው። በጣም አንድ ቀን መልሳል። ብድር መልሳል። ዶንት መልሳል። ያ እግር ኳስ ተጫዋች እንግዲህ በምንም ሊመልስ አይችልም፣ በመጫወት ነውና አንድ ቀን። ስለዚህ ዳግም ወደ ፋሲል ከተማ መልሳለሁ ይያልከኝ ነው። አንድ ቀን የተሻለው እናቴ ራሴን በትልቅ ሌቭል እንትን ካልኩ በኋላ ቲሜን አግዛለሁ ይያልኩ። ኦኬ። በእንግዲህ በፋሲል ቆይታችሁ አንተ ብቻ ሳትሆን ዘንድሮ ላይ እንግዲህ ፍቃዱ አለሙ ወደዚህ መጥቷል፣ ሽመክት ኩክሳም ኢትዮ ኤሌክትሪክ ውስጥ ተሰባስባችኋል አንድ ላይ እና አንድ ላይ የመምጣታችሁ ነገርስ ምንድን ነው? እንዴት ልትሰባሰቡ ቻላችሁ? ያ ሁላችንም እዚህ በፊትም ፋሲል ቤት አንድ ላይ ብዙ ጊዜ ተጫውተን ልጆች ነን ሶስታችንም። ኤልፓ ደግሞ ዘንድሮ ነው ያደገው ወደ ሊጉ። የተሻለ ኤልፓን ሊጉ ላይ ለማሳየት እና ሁላችንም የተሻለውን ናትናኤል የተሻለውን ፍቃዱ የተሻለውን ሽምክት ለማሳየት እዚህ ላይ ያው ቲም ወርክ ነገር ስላለ ሞር ከፍ እናደርጋለን ብለን ተስፋ። ስለዚህ የፋሲልን የማጥቃት ዘዴ እዚህ ልትተገብሩ ነው? ተመካክራችሁ ነው ግን በአጋጣሚ ነው ወይስ ተመካክራችሁ ነው ግን? አጋጣሚ ነው። አጋጣሚ ነው እንግዲህ ኦልሞስት መሆኑ ነው። ይሄማ በደንብ ተጠንቶበት ምናምን የተደረገ ነው የሚመስለው። ተጠንቶበት እንኳን አይደለም፣ እንዲሁ አጋጣሚ ነው፣ ግጥምጥሞች ነው እንጂ እንደዚህ እኛም ተማክረን አንድ ላይ እንትን ብለን አይደለም። ያው አጋጣሚ ሆኖ ግን አንድ ላይ መጫወታችን ነው። ምናልባት ነጭና ቀይ ማለው የሳባችሁ ይመስለኛል። አሁን ወደዚህ ክለብ ምናልባት ባይሳካም ራሱ ይሁንም ወደዚህ መጥቶ ነበር ተነጋግሮ ነበረ። አለም ብርሃን ይግዛውም እንደዚሁ ኢልፓ ለመምጣት እዚሁ ድርድር ላይ እንደነበረ አስታውሳለሁ። እና ሌላው ትንሹ ፋሲልን ኢልፓ ቤት ውስጥ ኢትዮ ኤሌክትሪክ ውስጥ ለመፍጠር ያሰባችሁ ያለማችሁ ነው የሚመስለኝ። አይ አጋጣሚ ግጥምጥሞች ነው እንጂ ይሁን ብለን እንደዚህ እንትን ብለን አይደለም። ግን ያ አጋጣሚ የአሰልጣኙ ፍላጎት ሞር እኛ ፋሲል ቤት የነበሩ ልጆች ላይ አፏል እና በዛ ነው። ከዛ ውስጥ ደግሞ አሁን ከጠራቸው ልጆች እኛ ተስማምተን ወደዚህ የመጣ ነው ሶስታችን ነው እንጂ ያው ግጥምጥሞች ነው እንጂ እንደዚህ እንትን አይደለም። እስኪ ስለ ናትናኤል ገብረ ጊዮርጊስ ሲነሳ አብሮ የሚነሳ ተጫዋች አለ፣ አለም ብርሃን ይግዛው። ምንድን ነው የመገናኘታችሁ ሚስጥር? እኔና አለም ያው እንግዲህ ኦልሞስት ከ5 ዓመት 6 ዓመት ጀምሮ አንድ ሰፈር ላይ አንድ ፕሮጀክት በቁመት በእድሜም አንድ ነን አንበለት። ከ5 ዓመት ጀምሮ አንድ ላይ ነው ያደግነው። አንድ ላይ ነው ያደግነው። ፕሮጀክትም ትምህርት ቤትም ቢውድንም አንድ ላይ ነው የነበርነው። ብዙ ነገራችን አንድ ላይ ነው እንትን ያለ። ያው ዘንድሮ ላይ ግን ተለያይተናል። እንግዲህ እንገናኛለን ግን እንገናኛለን አንድ ቀን። ብዙ ጊዜ አሁን እንደዚህ አይነት ተጫዋቾች ይፈጠራሉ። በየዘመኑ ነበሩ። አሁን ኢትዮ ኤሌክትሪክ ውስጥም ስትመጣ ድሮ አለማየሁ ዲሳሳ ሲባል ኃይሉ አድማሱ ቻይና ይባላሉ። አንዱ ሲነሳ አንዱ ይነሳልና አሁንም ናትናኤል ሲነሳ አለም ብርሃን አብሮ የመነሳቱ ነገር አለና ሌሎች ተጫዋቾችም እንዲህ አይነት ነገር ስላለ ነው የጠየቁ። ስለ አለም ብርሃን ምን ትላለህ? ምን አይነት ተጫዋች ነው አለም ብርሃን? የአለም ብርሃን በጣም ጎበዝ ተጫዋች ነው። ፈጣን ነው፣ ድሪበለር ነው፣ ኳስ በጣም ጎበዝ ነው፣ ሄደር ነው። ማለት ብዙ ነገር አጭር ነው ግን እኮ አለም ብርሃን ብዙ ረጅም አይደለም። እንዳንተ እንኳ አይሆንም። ይህን ያህል አጭር የሚባል ልጅ አይደለም። በጣም አጭር አትለውም፣ መካከለኛ ነው። ግን በጣም ፈጣን ተጫዋች ነው፣ በጣም ከምልህ በላይ ማለት ነው። እና በጣም ጎበዝ ተጫዋች ነው።
ነበርም ማለት ኳላና ከፊት ስትሆኑ እኮ ታስቸግራላችሁ። ያው ልጅነት ጀምሮ አንድ የመቀናጀታችን ነገር ስላለ ለዛ ነው። ፋሲል ከተማ እንግዲህ ያደክበት ለውቅና ያበቃ ብዙ ህይወትንም ያስተማረክ ክለብ እንደሆነ ይታወቃል። ዘንድሮ ላይ ግን አንተን ጨምሮ በርካታ ተጫዋቾቹ ከክለቡ ወጥተዋል። ለምን ይመስላል? እንግዲህ ይሄ ነገር ምናልባት ተጫዋቾቹ ጠይቃቸው የቂ መልስ ታገኛለ ያሳለ አይ ቲንክ ያ እግር ኳስ ተጫዋች የተሻለ ነገር ይፈልጋል። የተሻለ ነገር ይቀርበላቸው ሊዛ ማራጮች ስላሉ ይመስለኛል። እንጂ ፋሲልን ማንንም ጠልቶ መሄድ የለም። ብዙ ነገር ነው ማለት በጣም ብዙ ነገር ያደረገልህ ክለብ ብዙ ነገር የሚሆንልህ ክለብ እና ፋሲልን በምንም ልትተካው ማትችለው ክለብ እና ይሄ ነገር ስላለ ይመስለኛል የተሻለ ነገር ፍለጋ እንጂ ክለቡን ጠልቶ ምናምን የሚሄድ ተጫዋች ማንንም የለም። የመጣው ሁሉ ክለቡን ነው የሚወድ። ያ ቤተሰብ ነው የምትሆነው ፋሲል ከነማ ቤት ስትጫወት አንድ የክለቡ አካል ነው የምትሆኑ። እኛም ከዛው አድገን ነው እኔ ባለቤት ነኝ። ግን የተለያዩ ተጫዋቾች ጋር አብሬ ተጫውቻለሁ። ከሌላ አካባቢ የመጡ ከሌላ ቲም የመጡ ሲመጡ ግን ያው እንደ አንድ ተጫዋች ሳይሆን እንደ ቤተሰብ ነው ፋሲል ከነማ ቤት። እና ፋሲል በጣም ጥሩ ቤት ነው። ፋሲል እንግዲህ አሁን ዘንድሮ በርካታ ተጫዋቾቹን አጥቷል እና በአንድ በኩል ደግሞ ከፋይናንስ ጋር ተያይዞ ተጫዋቾቹን ሊያጣ እንደቻለም በስፋት እየተነገረ ይገኛል እና አሁን ይህን ያህል ተጫዋቾችን ማጣቱ በፋሲል ላይ ጉዳት ያመጣል ወይስ ምን ትላለህ? በዚህ ላይ ያው የተሻለ ሌላ ተጫዋች ያስፈርም ይመስለኛል። ምክንያቱም ተጫዋች ስለ ቲም እንትን ይላል የሚል እምነት የለኝም። ተጫዋች በአንድ ተጫዋች ወይ በሁለት ተጫዋች አይደለም የሚገነባው ቲም የሚገነባው። ስለዚህ ያው ናቲ ስለ ፋሲል የሆነ ነገር ይሆናል የሚለው ነገር ለእኔ አይዋጥም። ኦኬ፣ ፋሲል በቀጣይ የውድድር ዘመን እንዴት ትጠብቀዋለህ? ፋሲል ቤት ያው ስትጫወት ሁሌም ለሻምፒዮን የምትጫወት ቲም ነው። ሁሌም ተቃራኒ ቲም ያው የሚገጥም ፋሲል ሻምፒዮን ይሆናል ተብሎ የሚገመት ቲም ነው። እዚያው የተሻለ ፋሲል ያለው ብዬ ተስፋ አደርጋለሁ። ዘንድሮ እንግዲህ ቀጣዩን የውድድር ዘመን ከኢትዮ ኤሌክትሪክ ጋር ለመሳለፍ ፊርማን አኑረሃል እና ምንድን ነው ህልምክ? ዘንድሮ እንግዲህ ያው ኤሌክትሪክ ጋር አንድ አመት ውል ወስጃለሁ። ይህን አመት ከኤልፓ ጋር አሳልፋለሁ እንዳልከኝ። ከዚህ ቀደም የነበረው እናቴን ሳይሆን ከዚህ በፊት ያያችሁትን የተሻለው እናቴን ለማሳየት ኤልፓን ከፍ ባለ ሌቭል ለማሳየት ኤልፓ ያው እንትን ሲል የሚገመትበት ግምት አለ። ከዛ አስተሳሰቡ አስወጥተን ጥሩ ተፎካካሪ ጥሩ ቲም ኤልፓን ለማድረግ። ስለ ኢትዮ ኤሌክትሪክ ምን ታውቃለህ? ኢትዮ ኤሌክትሪክ እንግዲህ ያው ትልቅ ቲም እንደሆነ ከተለያዩ ሰዎች ሰማለሁ። እኔም በቅርበት ሆኜ አውቃለሁ ሳይም ስለነበር ኳስ ከታተል ልጅ እያለሁ እና የተሻለውን ኤልፓ የድሮውን የተሻለ ስም ያለውን ኤልፓን ለማሳየት ዘንድሮ ያው እንደ ቲምም እንደ ግልም ብዙ ነገር አስተዋጽኦ እናደርጋለን። እንግዲህ በፋሲል ቆይታ ከኢትዮጵያ ፕሪሚየር ሊግ ዋንጫን አግኝተሃል። ለኢትዮጵያ ብሔራዊ ቡድን የመመረጥ እድልንም እንደዚሁ አግኝተሃል። ነገር ግን ለኢትዮጵያ ብሔራዊ ቡድን በተደጋጋሚ ጨዋታዎች ላይ የመጫወት የመሰለፍ እድልን አላገኘህም እና የማንም ተጫዋች ህልም ፍላጎት ደግሞ ለኢትዮጵያ ብሔራዊ ቡድን ተሰልፎ መጫወት፣ ከዛ አለፍ ብሎ ደግሞ በአፍሪካ ዋንጫ ውድድሮች ላይ የመሳተፍ ህልም እንዳለው ይታወቃል እና ያንተስ ቀጣይ ህልም ከዚህ ብሔራዊ ቡድን ጋር ተያይዞ ምንድን ነው? ያው ማንም ተጫዋች መጀመሪያ አገሩን ወክሎ መጫወት ነው የሚፈልገው። እኔም አገሬን ወክዬ መጫወት እፈልጋለሁ። ያው እንዳልኩ ነው የተሻለ የመሰለፍ የተሻለ የመጫወት እድል ራሴ ሊጉ ላይ አሳይቼ ለብሔራዊ ቡድን ተጫዋች መሆን የተሻለ ነገር ለብሔራዊ ቡድን ማድረግ እና ማንም ያው ስፖርተኛ ስትሆን ኳስ ተጫዋች ስትሆን መጀመሪያ ሰክሰስ ነኝ ብለህ የምታስበው ለሀገሬ ስትጫወት ነው እና ለሀገሬ ለመጫወት እንድሮ ያው የተሻለውን ነገር አድርገን ናሽናል ቲም የመጫወት እንትን እቅድ አለኝ።
ኦኬ ወደ ፋሲል አሁንም ለመልስክ ፋሲል ቆይታ እንግዲህ ብዙዎች የሌላ ክለብ ተጫዋቾችም የሚናገሩለት እጅግ አስፈሪ የሆነ ትልቅ ደጋፊ እንዳለው ይታወቃልና ስለዚህ ደጋፊ ምን ትላል? ወይ ደጋፊም በቃል የምትገልጸው ደጋፊ አይደለም። ምክንያቱም እኔ ማንንም የደግፍ ካደኩት ቲሜ ስለሆነ ህይወቱ የሚሰጥ ደጋፊ ነው ያለ። በማለት በምን ቃል ልትገልጸው ማስችለው ደጋፊ ነው ያለ። እና እኔ የፋሲል ደጋፊ እስካሁን እንግዲህ እኔ ሊጎ ላይ ብዙ ደጋፊዎችን አይቻለሁ። የማየት ተቃራኒ ቲሙን ሲጫወት አይቻለሁ። ግን የፋሲል ከነማን ደጋፊ የሚያክል እኔ እስካሁን አላየሁም። ብዙ ነገር ያረጋዋል፣ ሳፖርት ያረጋዋል፣ እንደ እህት እንደ ወንድም ያየዋል፣ እንደ አባትም ያየዋል። ብዙ ነገር እኔም እዛ አካባቢ ወጣው ልጅ ስለሆነ በቅርበት አውቀዋለሁ። እና ደጋፊውን በቃል የምትገልጸው ደጋፊ አይደለም። ናቲ እንግዲህ በፋሲል ከተማ ለስድስት አመት ያህል አሳልፋል። በእነዚህ ጊዜያቶች ደግሞ ከተለያዩ አገሪቱ ውስጥ አሉ ከሚባሉ ታላላቅ ተጫዋቾች ጋር ማሳለፍ ይችላል። ትላልቅ አሰልጣኞችም አሰልጥነውካል። ከማን ምን ተምሬያለሁ ብለህ ትላለህ? ያው ፋሲል ቤት እንግዲህ እንዳልከው በጣም ብዙ ትልልቅ ተጫዋች ሌጀንድ የሚባሉ ሀገራችን ላይ ብዙ ተጫዋቾች መጥተዋል። ያው የምትማረው ብዙ ነገር አለ። እኔ ከመሌ ምንድን ነው መወስደው የሚለውን ነው ዋናው እንትን። እኔ ከአንተ መወስደው ጥሩ ነገር ነው። ያው ብዙ ሲኒሮች፣ ብዙ ትምህርት የሚያስተምሩ ልጆች ብዙ ነበሩ። ግን ያው እኔ በጣም ብዙ ጊዜ ከሙጂብ ከያሬድ ባይ በጣም ብዙ ነገሮችን ተምሬያለሁ። ብዙ ነገሮችንም አስተምረውኛል። እና እኔ ለእነሱ ትልቅ ቦታ አለኝ። ብዙ ነገር ያስተማሩኛል። ምን አስተምረዋል? ለምሳሌ ብዙ ነገር ተምረዋል። ዲሲፕሊንን፣ ፕሮፌሽናሊዝም ማለት በቃ ትክክለኛ ለስራ ታማኝ ሆነ መስራት እንዳለብህ፣ እልህኝነት ሜዳ ላይ እንደምታያቸው ነው። እና ብዙ ጊዜ አሁን በዲሲፕሊን ሲነሱ ሰምተህ አታውቅም። እና ብዙ ነገር የተማርኩባቸው ልጆች እነሱ ናቸው። ከቢ ስታድግ በተለይም ከእንደነዚሁ አይነት አሁን እንደ ያሬድ ባይ፣ ሙጂብ ቃሲም በብሔራዊ ቡድን በምን ደረጃ ትልቅ ደረጃ የተጫወቱ ተጫዋቾች ጋር አብሬ መጫወት እድሉን ስታገኝ በተለይም የመጀመሪያ አካባቢ ጊዜያቶች እንዴት ነበሩ? ያው ከቢ ሳድግ እኔ አብዱራህማን ሙባረክ ግሪዶውን እያደነኩ ነው ያደግኩ። ያው እዛ ፋሲል ቤት ስለነበረ እና ወደ ዋናው ቲም አምስት ልጆች ተጠርተን ስነድ የመጀመሪያ ልምምድ ስንሰራ እሱ ነው እና ያየሁት። ማለት ያው አታምንም፣ አንዳንዴ ያው የምታደንቀው ሰው ጋር አብረህ ስትጫወት ምናምን በጣም ብዙ ነገር የሚሰማ ነገር አለ። እና ያው ማለት የመጀመሪያ ጊዜ ሰድ ብዙ ሲኒየር ልጆች የመጡበት አመት ነው። ብዙ ሄደ ምናምን ጉልበቱ ምናምን ነቃው ሰው ተነሳ። ምንድን ነው ግሪዳው ጋር ጠጋቢ ቁመት ይልክች በጣም ስለማደንቀው ማለት ነው። ተወደው ነበር በጣም እሱን እዛ ጎንደር። እሱ ብዙ ልጆች ለነገሩ ወጣቱ ታዳጊዎች ግሪዳውን ሞዴል ያደረጉታል። ለምንድን ነው? በጣም ጎበዝ ልጅ ነው። ፋሲል ቤት ላይ በጣም ብዙ ነገር የሰራ ልጅ ነው። ቡድኑ ሲያድግ ትልቅ አስተዋጽኦ ያደረገ ልጅ ነው። ያው ጎንደር ላይ እንግዲህ እኔ እንደሱ የተጨፈረለት አይቼ አላውቅም። እኔም ራሴ ጨፍሬለታለሁ እና እኔ እሱ አድናቂ ነበርኩና ያው ሳድግ እጄ ነው ኮሚቴን የለከውት እናወራለን እና አሁን ያኔ እንደዚህ ምናምን ስለው ይለኛል። ብዙ ፎቶ አለን ማለት ያው የሆነ አጋጣሚ ፎቶ እንትን ካለ ከእሱ ጋር ነው ጠጋቢ የምነሳ እና የእሱ አድናቂ ስለነበርኩ ይህ ነገር አድረሰው። ዛሬ አንተ በተራ እንደዚህ መቶ አብሮክ ፎቶ መነሳት እድሉን ያገኘ ልጅ አለ ልነሳ ያልካል? አለ። ምን ተሰማ? ምን ትዝ አለ? አሁን እንደዚህ የመጀመሪያው ልጅ መቶ ፎቶ አብሬክ ልነሳ ያለ ልጅ ስማን ነው እንዳልኩና፣ ያው እኛ አካባቢ ልጆች አሉ የሚጫወቱ የሰፈር ልጆች ፕሮጀክት ምናምን አሉ እና እዛ ጎንደር ሰድ ይህን ነገር ፎቶ ምናምን ሲለኝ እኔ ያስታወስኩ የግሪዳውን ነው። ምክንያቱም እኔ የማደርገው ነገር ስለነበረ እና ያነ ነገር ነው ትዝ ያለኝ። ናቲ እንግዲህ ዛሬ አሪፍ ቆይታ ነበረን። በመጨረሻ ማስተላለፍ የምትፈልገው መናገር የምፈልገው አለ የምትለው ነገር ካለ እሱን እናውራ እና እናብቃ። ማመስገን የምፈልገው መጀመሪያ ቤተሰቦችን ነው። ከዛ በመቀጠል የፋሲል ከነማ ስፖርት ክለብ አመራሮች፣ ደጋፊዎች ሁላችሁንም ከልብ አመሰግናለሁ። እኔ በዚህ ልክ እንድገኝ የአንበሳውን ድርሻ የምትወስዱት እናንተ ናችሁ እና ነገ ያው የተሻለ ናቲን አሳይቼ
ቲም የማገለግልበት መንገድ እንግዲህ ፈልጋለሁ። ስላደረጋችሁልኝ ሁሉ ነገር እግዚአብሔር ያክብርልኝ። ያቻችን ለመጀመሪያ ከፋሲል ከተማ ጋር ተለያያችሁ ለምን? ያው ቆይታችን 4 አመት ቆይተናል። አራኔ በራሴ 4 አመት ቆይቻለሁ። ያ ደግሞ ያው አሁን የመለያችን ጊዜ ደረሰና ያው እኔም ደግሞ መጫው ስለምፈልግ አቅሜን ማሳይ ስለምፈልግ ያው ጊዜው ደረሰና አሁን ወደ ኤልፓ መጥቻለሁ ማለት ነው። ፋሲል ከተማ 4 አመት ቆይታክ እንዴት ምን ይመስላል? የአራት አመት ቆይታችን ያው በጣም ደስ የሚለው ያ ጊዜ በህይወቴ ካሉት ጥሩ ጊዜያቶች ነበሩ። ዋንጫ ይበላንበት እንደገና ደግሞ ሁለተኛ ወጣንበት አመት ነበር። ያ የቲም ስፕሪት ሁሉ ነገር በቃ በጣም ደስ የሚል ጊዜ ነበር። ያው ሁለቱ አመቶች ደግሞ ትንሽ ገጭ ነበራቸው። ያንንም ቢሆን ደግሞ ያው ካንድ ስካምስ ሆነ እንትን ውስጥ ወጣናል ማለት ነው። የፋሲል ከተማ ምረድ ነውጣት እንድንወጣችሁ ያው ችግሩ ያው ዋንጫ የበላው ቲም እንትን ተብሏል። ቲሙ ተነክቶ ነበርና ቲም ስፕሪቱ ምን ልጆቹ ምናምን ሁላችንም እንገባባ ነበር እና ከዛ ላይ ደግሞ ያው የተወሰኑ ልጆች ተቀነሱና ወደ ሌላ ቲም ሄዱ። ያ ነገር ያው ቲሙ እንዲፈርስ አድርጎታል ብዬ አስባለሁ እንደኔ ማለት ነው እንጂ ያ ቲሙ ያ ልጆች እንዳለ ቢቀጥሉ ኖሮ ያው የሚያስቆመን የለም ብዬ አስብ ነበር። ያ ነገር ነው አሁን ላይ እንደዚህ እንዲሆን ያደረገው ብዬ ነው የማስበው። ፋሲል ከተማ ቆይታ እንግዲህ አጥቂ ስፍራ ተመራጭ ለመከተ ነበር። ነገር ግን በየአመቱ የነበረው ትን ውጣ ውረድ ነበረው። ምን ነበረ ምክንያቱ? በፋሲል ቆይታ ያው አሪፍ ጊዜያቶች ነበሩ። ያው የሆነ ሰዓት ጎልም እየተወዳደርኩ ነበር ተዚ ለኛ ላጎሮ እኔና ጌታና ያ ማለኔ ተጎዳው አሸናፊ ከመጣ በኋላ ከዛ በኋላ ከግማሽ ለኔ ተጎዳው ከግማሽ በኋላ አልተጫወትኩም። 11 ጨዋታ እንደተጫወትኩ ነው ተጎዳው። ከዛ በኋላ ደግሞ ያው ለመምጣት ብዙ እንትን አድርጌ ነበር። ያው ከዛ በኋላም ጎሎች ማግባት ጀምሬ ነበር። አሁን ደግሞ ያው ወደ ኤልፓ መጥቼ ያው ለማሳየት መጥቻለሁ ማለት ነው። አዲስ ክለብን እንዴት አገኘው? ጅማሮ ላይ ናችሁ በርግጥ እንዴት አገኘው? ያው አሁን ያለነው ዝግጅት ላይ ነው። ደስ ይላል ቲሙ ያው ፋሲሊቲው ምንም አሪፍ ነው። ያው ደግሞ ያው የፊል ለፊቱን ስታየው አሪፍ ነገር ምን ይመስላል? የተወሰነ ልጆችም ቢያስፈልጉት ያው ተደራርተን ያው ጥሩ ደረጃ ላይ እንደርሳለን። በክረምቱ ዝውውሩ ከተለያዩ ክለቦች ጥያቄዎች እንደቀረቡ ነው ካለው እንዴት ነው ኤልፓ ምርጫ ካደረገ? ያው ኤልፓ ያው ብዙም ጫና የለውም። ደስ የሚለው ነገር ያው እንደዚህ ብዙ ነገር ስለሌለው ያው አቅምን አውጥታ ትጮታለ። ያው እኔ ያኔ መከላከያ በነበርኩበት ሰዓት ጫና የለውም ነበር። ያው አቅሜን አውጥቼ ትጮትኩት። አሁንም ደግሞ እንደዚህ ከዛ ጋር ተመሳሳይ አይነት ቲም ስለሆነ ያን ነገር ለመድገም ነው የመጣሁት። ያን ነገር ለማሳካትስ ምን እያደረግክ? ያው ዘንድሮ እየሰራ ነው ጠንክራ። ያው ጓደኞቼም አሉ ከፋሲል የመጡት ሽመክተምናቲ ስለምንተዋወቅ ተሻለ ነገር እንሰራለን ብዬ አስባለሁ። የፊት መስመር በፋሲል ተጫዋቾች ተወርዷል። እንዴት ረገጠ? አዎ ያ ነገር ያው አሪፍ ነው። ስለምንተዋወቅ 4 አመት ቆይተናል በትንሹ። ያ ደግሞ ምን እንደምንፈልግ ያው እንተዋወቃለን። ያ ደግሞ ያው ቀለል ያደርገዋል ብዬ አስባለሁ። ያው ብዙም ገና መግባባት ምናምን እንትን አይለውምና ያ ነገር አሪፍ ነው። እንደውም እንግዲህ የነበርከው ፋሲል ውስጥ ነው። ፋሲል ደግሞ እጅግ በጣም በርካታ ደጋፊዎች አሉበት። በየጨዋታው ብዙ ጫና ያለበት ክለብ ውስጥ ነው የነበርከው። አሁን ደግሞ የወረድከው ደግሞ በዛ ላይ ያለው ደረጃ ትልቅ ታሪክ ያለው ትልቅ ውጤት ያለው ክለብ ነው። ነገር ግን የደጋፊው ጫና የለውም። የደጋፊዎች ጫና በፐርፎርማንስ ላይ የሚያሳድረው ተጽዕኖ ምንድን ነው? ያው አለ የተወሰነ ያው ፍራስትሬት ታደርጋለህ አንዳንዴ። ያው ደጋፊ ሲበዛ እነሱ ፍላጎታቸውን ለማሳካት ስታስብ
ያው በጣም ጭንቀት ውስጥ ገባል አንዳንዴ። ያው የነሱ ፋሲል ደጋፊዎች በጣም ፍላጎታቸው ሃይ ነው፣ በቃ ሽንፈት ያውዱም ምናምን እና ያን ነገር የነሱ ነገር ለማሳካት ስትል ያው ትንሽ ሳታስበው ወደ እንትን ውስጥ ገባለና ያ ነገር ነው ያለው። አሁን ደግሞ እዚህ ነፃ ነው፣ የሚያስጨንቅ ምንም የለም። ያ ነገር ደግሞ አሪፍ ነው ብዬ አስባለሁ። በፋሲል ከተማ ውስጥ እንግዲህ 4 ዓመት ቆይታ ደግሞ በራሱ በአቅም ላይ በችሎታ ላይ የሚጨምረው የሚያመጣቸው መልካም ነገሮች አሉት እና አንተ ግን በዛ በፋሲል ቆይታ ፐርፎርማንስን የበለጠ አውጥታ እንግዲህ መቻል በነበርክበት ሰዓት ብሔራዊ ቡድንም ለመጫወት እድሉ አግኝተ ነበር እና ዳግም ወደ ብሔራዊ ቡድን ያልተመለስበት ብለህ የምትላቸው ምክንያቶች ምንድን ናቸው? አዎ ያው ከእንትን እንደወጣ ጉዳት አጋጥሞኝ ነበር። ያ ነገር ትንሽ አቅሜ እንዳልወጣ አድርጎኛል። ፋሲል ደግሞ በሄድኩባቸው ሰዓት ብዙ ጌም አላገኘውም። ያው ተቀይሬ በገባሁባቸው ሰዓቶች ያው አሪፍ ጊዜያቶች ሁለተኛው ዓመት ላይም እንደዛው፣ ሶስተኛው ዓመት ላይ ደግሞ ነው ጎል ስፎካከር የነበረው ማለት ነው። ያ ነገር በመሀል ቶፕ ሆኜ እንዳልወጣ ያደረገኝ ያው ጉዳቱ ነው ማለት ነው። በመሀል እንጂ ያው ተመልሼ ናሽናል ቲም የሚሄድበት ቻንስ ነበር፣ ጎልም የተፎካከርኩ ነበር እና ጉዳቱ ነው እንዳልሄድ ያደረገኝ ብዬ ነው የማስበው። ስለ ፋሲል ደጋፊዎች ምን ትላለህ? የፋሲል ደጋፊ ያው ኢትዮጵያ ውስጥ አንደኛ ናቸው ብዬ ነው የማስበው። ከምንም በላይ በቃ ያው እስከ ህይወት እስከ መስጠት አሉ ከተጫዋች ጋር ማለት ነው። ምንጊዜም እነሱ በቃ የሚለዩ ደጋፊ ናቸው። ምንም አይፈሩም፣ ምንም አይሰሙም። ያው በቃ ለቲማቸው በቃ እንደ ልጃቸው ነው ቲማቸው ሁሉም ማለት ነው። እንደ ወንድም እንደ እህት ነው የሚያዩትና ያ ነገር ያው አሳድጎታል ቲሙን። አሁንም ደግሞ ትንሽ ቀንሷል እና ያ ነገር አሁንም እንትን ቢል ተመልሶ ቢመጣ ያው ቲሙ ትልቅ ደረጃ ይደርሳል ብዬ አስባለሁ። በፋሲል ቆይታ ምን አግኝተሃል? ምን ተምረሃል? ያው ልምድ አግኝቻለሁ። ከትላልቅ ተጫዋቾች ጋር ነበር ቲሙም ያመጣው እና ከእነሱ ጋር ብዙ ነገር ከነ ሙጅብ ከነ ኦኪኪ ከእነሱ ጋር ነው የተጫወትኩት እና ያው ከእነሱ ደግሞ ብዙ ነገር መወስዷል እንደ ቦቴ እና አሪፍ ጊዜ ነበር። መጨረሻ ምን መልዕክት አስተላለፍ? ለማን? ለቲሙ ነው ወይስ ያው እስካሁን 4 ዓመት ቆይቻለሁ። እነዛ ጊዜያቶች ደስ የሚሉ ጊዜያቶች ነበሩ። ደጋፊው፣ የቦርድ አባላቱ ላደረጉልኝ ነገር በጣም አመሰግናለሁ ከልብ እላለሁ። ጌልባጋስ ምንድን ነው ህልማችን? ያው ህልማችን ያው አሁን ላይ ያው ጥሩ ስብስብ አለን እና ያው በቃ ተፎካካሪ አለ ልክ እንደ ፋሲል። አሁንም የማናስቀጥልበት ነገር የለም የዛውን የዚህም ስለሚመጣ ተፎካካሪነትን ለማስኬድ ነው የመጣ ነው። በግልስ ምንድን ነው እቅድ? ያው እቅዴ ጎል አሁንም መፎካከር ነው የምፈልገው፣ እሱ ነው ሀሳቢ። ሽመክት ኩክሳ አለ ቃለ መጠይቁ ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ። እንግዲህ ያለፉትን 4 ዓመታት ቆይታ ካደረግበት ፋሲል ከተማ ጋር ተለያይታችኋል እና ምን ነበር ምክንያቱ? ያው ምክንያት ብዙ ምንትን ሳይሆን አዲስ ቲም መቀላቀል ነው እንትናችን የነበረው እንጂ ብዙ ምክንያት ያለው ነገር አይደለም። ብዙ ምክንያት የለውም፣ ግን ያው በነበረው ነገር ያው ለፋሲል ያለን ሰተናል። አሁን ደግሞ በሌላ ትም ደግሞ ስለጠየቁ መሰለኝ ብዙ ደጋፊዎች እንግዲህ ዝውውር ከመከናወኑ በፊት ወደ እኔ ጋም ይደውሉ ነበር ባልታሰበ ሁኔታና በቃ ሽመክት እንዲቀጥል እንፈልጋለን፣ ሽመክት እንዲቀጥል እንፈልጋለን የሚሉ በርካታ የደጋፊ ስልኮች እኔ ጋ ነበሩና ብዙዎች አልጠበቁም፣ እኔም ብዙ አልጠበቁም ነበርና ለዛ ነው ጥያቄውን ያነሳሁትና ብዙዎች ያልጠበቁት ነገር ግን የሆነ ነገር ደግሞ ተፈጥሯልና ምንድን ነው የተፈጠረው? ያው ብዙ ነገር የተፈጠረ ነገር የለም። ያው የተወሰነ አዲስ ቲም ኖርማሊ እዛ ቲም ብዙ አመት ቆይቻለሁ እና አዲስ ደግሞ አዲስ ነገር ያው አንዳንዴ ትፈልጋለህ፣ በውስጥ አዲስ ነገር መጋፈጥ እንዳለበት አምናለሁ። ያለኝን ነገር ለፋሲል ሰጥቼ ጨርሻለሁ ብዬ አስባለሁ ነበረ ጨርሻለሁ ብዬ ማስብበት ሰዓት ነበረና
ደሞ አዲስ ነገር ልግጠም ብዬ ነው እንጂ ሌላ ምንም የተለየ ምክንያት ኖሮና አይደለም። ሰው በኔ በኩል ምንም አይነት ምክንያት የለም። የፋሲል ቆይታን እንዴት ትገልጻለህ? ፋሲል በጣም ጥሩ ጊዜ ነው ያሳለፍነው። ማለቴ ፋሲል በነበረን ሰዓት በጣም በብዙ መንገድ የተሻለ ቲም አርገናል። ቲሙም እኛን ተቀመናል። በጣም ጥሩ ጊዜ ነበረን። በጣም ማለቴ ቤተሰባዊ ሆነናል ማለት ይቻላል። እና ጥሩ ጊዜ ነበረን የነበረ። አሁን ያው ስትለያይ ትንሽ ይከፋሃል አንዳንዴ። ነገር ግን ያው እግር ኳስ ነው። እግር ኳስ ደግሞ እንደዚህ አይነት ነገሮች ይከሰታሉ። ያው እነሱም የተሻለ ቲም ይሰራሉ ብዬ አምናለሁ። እኔም የተሻለ ያልኩት ውሳኔ ወስኛለሁ። ኦኬ። ከፋሲል ጋር እንግዲህ በቆይታ ዋንጫ አግኝተሃል። በጣም ትልቅ ሊባል የሚችል ስም አግኝተሃል። ፋሲል ቤት ውስጥ ግንኙነት በጣም ጠንካራ ነውና የመለያየት ነገር እርግጥ መሆኑን ስታውቅ የተሰማን ስሜት እስቲ በትክክል አስታውሰ ንገረኝ። አሁን እንደዚህ ብሎ ለመናገር በጣም አስቸጋሪ ነው። ያው ፋሲል ቤቴ ነው። ኖርማሊ እግር ኳስ ከተጫወትኳቸው ክለቦች ለኔ ቤቴ ቤተሰባዊ ነገር ብዙ ነገር ያገኘውበት በጣም ማለቴ እኔ ለኔም ሆንኩ እኔም ለነሱ በጣም በቃ ከመነገር በላይ ቤተሰባዊ ከሆነ ከቤት ስትወጣ ያው ያለው ነገር ታውቃለህ። እርግጠኛ ነኝ ከቤተሰብ ድንገት በማይሆን ምክንያት ስትወጣ ያለው ስሜት ነው እኔ የተሰማኝ። ማለቴ በቃ እንደማልቀጥል ሳቅ ስልኬን ዘግቻለሁ። በጣም ሰው ስለ እንደሚደውልልኝ አቅ ነበር። እና ከዛ በኋላ በቃ ምን ያደረኩኝ ወውኒ ተውስት ነው ያወቅኩኝ። እኔ ያው ኖርማሊ አውርቻቸውም ነው እና ኖርማሊ ተማምነን ነው በስርዓት አውርተን ምናምን የተለያየ ነው። እና እንደማልቀጥል እና አዲስ ነገር ቦታ መሄድ እንደምፈልግና ያለውን ነገር ያለኝን ነገር በሙሉ እንደሰጠውና ቲሙን እስከዛሬ ድረስ ላረገልኝ ነገር ሁሉ አመስግኜ ነው እነሱም አመስግነውኝ የተለያየ ነው። እንደዛ ስለሆነ ትንሽ እንትን ያለኝ አንድ ሁለት ሰዎች ሲደውሉኝ ነው። ስማቸውን መግለጽ አልፈልግም። ሲደውሉኝ ትንሽ ቅር አለኝ ታውቃለህ። በቃ ብዙ እንትን አላለኝም ነበርና ኮቺንግ ስታፍ ውስጥ ያሉ ሰዎች፣ ቡድን መሪ እና ሌላ ሰው ሲደውሉኝ ትንሽ ቅር አለኝ። ማለቴ እነሱም አልጠበቁትም ነበር እንደምለየ። ያው ከኖርማሊ በቃ ከዛ በኋላ ነው እኔም በቃ ቅር ያለኝ በጣም። መጀመሪያ ላይ በቃ ኖርማል ነገር ነው ብዬ ነበር አስቤ ነበረው። ግን ቤተሰባዊ ነገር አይለቀህም። ከወጣው በኋላ ትንሽ ቅር ማለት ነገር ነበር። ያ እግዚአብሔር የፈቀደው ነው ይሆናል። ካንተ ነው የመጣው ከነሱ? እኔ እንጃ እንደዛ ለማለት ይከብዳል። ያው ከሁለታችንም ብል ይሻላል። ያው ተማምነናል። ኖርማሊ ለሱም አቅም ያላቸውን አምና ብዙ ተጫዋች አስፈርመዋል። ብዙ ተጫዋች ስላስፈረሙ ብዙ ብር አሁን ላይ ባለው ፌር ፕሌይ መክፈል አይችሉም። ማለቴ ለበኛ ደረጃ ላለ ተጫዋች ላይ ከፍሉ የሚችሉበት ሁኔታ ነው ያነበረው። ያም ነገር ነው እንትን ብዙ ነገሩን ያዘው ያ ነገር ነው እንጂ ሁለታችንም ጋር የመፈላለግ ነገር ነበረ። አውርተናል። በገንዘብ ዙሪያ ነው እንጂ አላወራንም። ያለውን ነገር ነግረውኛል እና በዛ ነው የተለያየ ነው እንጂ ያለመፈለግ ነው የሚፈለግ ጉዳይ አይደለም። ከፋሲል ቆይታ ምን አግኝተሃል? ምን ሰጥተሃል? ያገኘሁት ይበልጣል። በእግር ኳስ ህይወቴ ብዙ ነገር ዋንጫዎችን ከአንድም ሁለት ዋንጫዎችን ሶስት ዋንጫዎችን አግኝቻለሁ። ክብርን አግኝቻለሁ። በዛ ቲም በደንብ ታውቂያለሁ። እኔም በቻልኩት መጠን ባለኝ አቅም መጠን በደንብ ቲም ላገልግያለሁ ብዬ አስባለሁ እና ያገኘሁት ነገር ይበልጣል ብዬ ነው ማሰብ። ያጣሁት ብዙ ነገር የለኝም። ፋሲል ከተማ እንግዲህ ኢትዮጵያ ፕሪሚየር ሊግ ዋንጫን አንስቷል። ከዛ በፊትም እንግዲህ በሊጉ በጣም ጠንካራ ተፎካካሪ ነበረ። ያለፉትን ሁለት ዓመታት ግን የነበረውን ጥንካሬ ማስቀጠል ያልቻለበት ሁኔታ ነበረ። ምን ነበር ምክንያቱ? አዎ እነዚህ ሁለት ዓመታት በመጀመሪያ ደረጃ ከአንድ ዓመት በፊት የነበረው ቲም ሙሉ ለሙሉ ፈርሷል። ማለቴ ሙሉ በሙሉ በሚባል ደረጃ ነው። ያሬድ ባዬ ዋንጫ ከበላው ቡድን ብዙ ተጫዋቾቹ ለቀዋሉ። ያ ነገር ደግሞ በጣም ተጽዕኖ አምጥቷል። ማለቴ አብረን የተላመድን ልጆች ነበር። ያ ነገር ሲበተን እነዛ ነገሮችን መመለስ አልቻልንም። የተሻሉ ልጆች መጥተዋሉ፣ ግን በዛ ደረጃ በመግባባት ደረጃ በዛ ደረጃ አልነበርም። ያ ቲም መበተኑ ብዙ ነገር ጎርቶታል ቲሙ ብዬ አስባለሁ። እነዛ ልጆች በምንም ጉዳይ ቢቀሩ ቢያንስ አሁን ከሚያወጡት ወጪ አንጻር ብዙም አይሆንም ብዬ ነው የማስበው። ማለቴ በዛ ሰዓት ማቆየት በሚቻልበት ሰዓት ትንሽ ማቆየት አልቻሉም ላይ ያሉ ሰዎች እንጂ ቲሙ በዛው ቀጥሎ ቢሆን በተከታታይ ዓመት ዋንጫ የመብላት ተስፋችን ጥሩ ይሆን ነበረ። አሁን ወደ አዲሱ ክለብ ኢትዮ ኤሌክትሪክ መጥተሃል። እንግዲህ እዛም ነጭና ቀይ ማሊያ ነው፣ እዚህም ነጭና ቀይ ማሊያ ነው። ማን ነው የሳበው? ያው ማሊያቸው ተመሳሳይ ቢሆንም ያው
ቲሞቹ ይለያያሉ። ኤሌክትሪክም ትልቅ ቡድን ነው፣ ትልቅ ስም ያለው ቡድን ነው። እቺን ቢያንስ እቺን 5 6 አመታት ትንሽ የሞረድና ምናምን ተስጋት የነበረበት ቡድን ነው። ስንመጣም ያው ያናውቀን ቲሙን የተሻለ ቦታ ለማድረስ ነው እዚህ የመጣ ነው። እግዚአብሔር ፈቅዶልን ከልጓደኞቻችን ጋር የተሻለ ውጤት ይዘን ለመውጣት ነው የምንጠራው። እግዚአብሔር ከፈቀደልን ዘንድሮ የተሻለ ውጤት ቲሙ ከዚህ በፊት የነበረበት ነገር ለመመለስ እንጥራለን። ከእግዚአብሔር ጋር ሆነን ያለንን አቅም እንግዲህ አሟጠን እንጠቀማለን ብዬ አስባለሁ። ስለ ኢትዮ ኤሌክትሪክ ምን ታውቃለህ? ኢትዮ ኤሌክትሪክ እንግዲህ ብዙ ዋንጫዎች የበላ ቡድን ነው፣ ትልልቅ ተጫዋቾች የነበሩበት ቡድን ነው። ግን ያው አሁን ላይ ባለበት ደረጃ አልነበረም። ኢትዮጵያ ውስጥ ትልቁ ቡድን ነበረ ከሁሉም ቀድሞ እና ያን ነገር እንግዲህ ከእግዚአብሔር ጋር ሆነን ዘንድሮ የተሻለ ቡድን አድርገን የተከታታይ ዓመታትን ጥሩ ነገር እንሰራለን ብዬ አስባለሁ። እነዛን ጊዜያቶችን ለመመለስ እንጥራለን በተቻለ መቅም፣ በእኔ አቅም ደረጃ ብቻ ባይሆንም ጓደኞቼንም አስተባብረን የተሻለ ቲም እናደርጋለን ብዬ አስባለሁ። እንግዲህ ሽበክት በሐዋሳ በደደቢት በፋሲል ከነማ አሁን ደግሞ በኢትዮ ኤሌክትሪክ ክለቦች ውስጥ አሳልፈሃልና በእነዚህ ጊዜያቶች እንግዲህ የተለያዩ ክብሮችንም ማግኘት ትችላለህና አሁን ትልቅ ሲኒየር ከሚባሉ ተጫዋቾች አንዱ ነህና ቀጣይ እቅዶች ምንድን ናቸው? አሁን ላይ ያለኝ እቅድ ኤሌክትሪክን በሊጉ ላይ ተፎካካሪ አድርጎ ማቆየት ነው። እነዛን ነገሮች ካሳካው በኋላ የተሻለ አመት የተወሰነ አመት በኋላ የራስህን ነገር እንግዲህ እያየ ምንስኖር የሚሆነው። ስለ 2017 የውድድር ዘመን ልጠይቅ እና እናብቃ። በ2017 የውድድር ዘመን ኢትዮ ኤሌክትሪክ እና የቀድሞ ክለብ ፋሲል ከተማ ምን ውጤት ሊያስመዘግቡ ይችላሉ ብለህ ትገምታለህ? ምንስ ትመኛለህ? ምመኘው ያው ሁለቱም ጠንካራ ቡድን ናቸው። ያው ዘንድሮ እንደማደጋቸው ኤሌክትሪክ የተሻለ ውጤት ያመጣል ብዬ አስባለሁ። ዘንድሮ የተሻለ ስብስብ አለን፣ ከወጣቶች ጋር ጥሩ ቲም አለን። ቲሙን አቆይተን የተሻለ ተፎካካሪ ማድረግ ነው የምንፈልገው። ፋሲልም የተሻለ ነገር እንዲያገኝ እመኝለታለሁ። ከእግዚአብሔር ጋር ሆኖ ጥሩ ነገር እንዲገጥማቸው ነው የምንፈልገው። ራሱ ታንኪ ለነበረን ቆይታ በጣም አመሰግናለሁ። መጨረሻ ላይ ግን ምናልባት ሳልጠይቅ ከሄድኩ አንተም ቅር ሊል ይችላል፣ አድማጭ ተመልካቹም ቅር ሊለው ይችላል ብዬ አስባለሁ እና ስለ ፋሲል ከነማ አስፈሪው ደጋፊ ምን ትላለ? እንግዲህ ያው ደጋፊው ነው እዚህ ያደረሰው ቲሙን፣ አሁንም ይቀጥል ነው ምልፍ ደጋፊው እዚህ ያደረሰ። እውነት የምናገረው ደጋፊው የትም ስንወጣም ስንገባም አብሮን ነው የነበረው። አሁንም ላሉት ልጆች ያን ነገር ማሳየትና በዛው መቀጠል ነው ያለባቸው ብዬ አምናለሁ። በጣም ነው የማመሰግናቸው፣ እዚህ ደረጃ እንድደርስ ብዙ ነገር አድርገውልኝ በጣም ነው የማመሰግናቸው።